ሄሎ ሄሎ ውድ የኤኬቲዩብ ኦንላይን ትምህርት ተከታታዮች እንኳን ወደ ተወዳጁ ኤኬቲዩብ ኦንላይን ትምህርት በሰላም መጣችሁ። እኔ ትምህርቱን የኬሚስትሪ ትምህርትን የምሰጣችው ኢንጂነር ተከታል ባላለሁኝ ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው ምንድነው ማለት ነው ኬሚካል ፎርሙላ የሚል ይሆናል። ሶ የትምህርታችን ርዕስ ኬሚካል ፎርሙላ ሌሰን ሌሰን 6 ታይትላችን ምንድነው? ኬሚካል ፎርሙላ ዘ ታይትል ኬሚካል ፎርሙላ። ሶ ኬሚካል ፎርሙላ እንግዲህ ምን ማለት ነው ብለን سنመለከት ወይም ኬሚካል ፎርሙላ ከዚህ በፊት سنማማር እንደነበረው ሲምቦል ምን እንደሆነ ወይም ደግሞ ኬሚካል ሲምቦል ማለት አላማው ወይም ተቀሜታው ምን እንደሆነ ከዚህ በፊት ስለተማማርን ዛሬ ደግሞ ኬሚካል ፎርሙላ ምን እንደሆነ ከሲምቦል ጋር ያለው ልዩነት እና ወይም ደግሞ ኬሚካል ሲምቦል ከምንለው ወይም ትምህርታችን ጋር ስላለው ግንኙነት ወይም ልዩነት ደግሞ በዝርዝር እያየን እንሄዳለን። ሶ ኬሚካል ፎርሙላ ማለት እንግዲህ ተማሪዎች አንድ ነገር ሲወከል ወይም ደግሞ ለመወከል ስንፈልግ ረጅም ጽሑፍ ተጠቅመን ከመጻፍ ይልቅ ፎርሙላውን በመጻፍ ባጭሩ ልንገልጸው ወይም ልናስቀምጠው እንችላለን። ሶ ኬሚካል ፎርሙላ ማለት ዲፋይን ወይም ስንገልጸው በሚከተለው ቀለል ባለ ቋንቋ ሊገለጽ ይችላል። ሶ ኬሚካል ፎርሙላ ማለት which is the formula of substance the formula of a substance, the formula of a substance, is a symbolic representation of its composition. So formula ማለት is a symbolic representation of the compositions of a compound or a material. ወይም ኬሚካል ፎርሙላ ማለት ባጭሩ ከላይ የሚከተለውን ትርጓሜ ከያዘ በሌላ ቋንቋም ወይም በሌላ መልኩም ወይም ማረፍተ ነገር ልንገልጸው እንችላለን። That means formula of a compound, contains two or more different symbols. ምን ማለት ነው? ፎርሙላ ማለት or formula of a compound ማለት ሁለት እና
formula of a compound ማለት it contains two or more different symbols. Two or more different symbols. ምን ማለት ነው? የአንድ ኮምፓውንድ ፎርሙላ ማለት ሁለት ወይም ከሁለት በላይ ሲምቦሎች በአንድነት ተቀናጅተው ወይም ደግሞ ተዋህደው ይዘው የምናገኝበት የአጻጻፍ ወይም ደግሞ ልንወክልበት የምንችለው ቃል ይሆናል። ለምሳሌ ዎተር አንድ ሰው ውሃን እንደ ምሳሌ አድርጎ ቢወስድ ውሃ የተባለን ኮምፓውንድ ወይም ውህድ በፎርሙላ ማስቀመጥ ቢፈልግ ወይም ደግሞ በፎርሙላ መግለጽ ቢፈልግ H2O ብሎ ማስቀመጥ ይችላል። H2O ስለዚህ አንድ ሰው H2O የሚል ጽሑፍ ቢመለከት H2O ማለት ዎተር ማለት እንደሆነ በቀላሉ መገንዘብ ወይም መረዳት ይችላል። ምክንያቱም H2O ማለት የውሃ ኬሚካል ፎርሙላ ስለሆነ። ስለዚህ ረጃጅም ሆኑ አረፍተ ነገርን የሚመስሉ ረጃጅም ጽሑፎችን ከምንጽፍ ይልቅ ኬሚካል ፎርሙላን በመጻፍ በቀላሉ አንድ ሰው ከሌላ ሰው ጋር መግባባት ይችላል። ሌላው ሁለተኛ ምሳሌ ወይም ደግሞ ሁለተኛ አስረጂ ምሳሌ አድርጌ የወሰድኩት ካርበን ዳይ ኦክሳይድ። እንግዲህ ተማሪዎች ከባለፈው ትምህርታችንም መገንዘብ እንደምትችሉት ወይም ማስታወስ እንደምትችሉት ካርበን ዳይኦክሳይድ ፎርሙላው ምን እንደነበረ እንደምታስታውሱ እርግጠኛ ነኝ። ስለዚህ ይሄንን ጽሑፍ ከመጻፍ ወይም ካርበን ዳይኦክሳይድ የሚል ጽሑፍ ከመጻፍ አንድ ሰው በቀላሉ CO2 ብሎ ቢጽፍ የዚህ ፎርሙላ ወይም ኬሚካል ፎርሙላ ስያሜ ካርበን ዳይኦክሳይድ እንደሆነ ሌላ ሰው በቀላሉ መረዳት ወይም መገንዘብ ይችላል። ሶስተኛው እንደ አስረጂ ምሳሌ አድርጌ የወሰድኩት which is glucose እንግዲህ ግሉኮስ ስንል ማናችንም ከዚህ በፊት ሲባል ወይም የታመመ ሰው ሊሆን ይችላል በሆስፒታል ደረጃ የሚጠቀመው ቀላል ስኳር ነው ወይም ምድቡ ካርቦሃይድሬት በመንለው የአንድ ኦርጋኒክ ኮምፓውንድ ወይም ካርበናማ ውህድ ቤተሰብ ውስጥ የሚመደብ ነው። ካርቦሃይድሬት በሚባል ቤተሰብ ውስጥ የሚመደብ አንድ ምሳሌ ነው ግሉኮስ። ሶ አሁንም ግሉኮስን ስንመለከት የዚህ ስያሜ ኬሚካል ፎርሙላውን እናስቀምጥ ከተባለ በቀላሉ ይሄንን ወይም ከስር የተጻፈውን ይመስላል። C6H12 and O6 ሶ አንድ ሰው ይሄንን ፎርሙላ ተጽፎ ቢመለከት C6H12O6 ተጽፎ ቢመለከት ይሄ ፎርሙላ የሚወክልልን ወይም ሪፕሬዘንት የሚያደርግልን ግሉኮስ የተባለ ኮምፓውንድን እንደሆነ በቀላሉ መረዳት ይችላል። ሶ ኬሚካል ፎርሙላ ማለት እንግዲህ ተማሪዎች ጽሑፍን ወይም በጽሑፍ የተገለጸን ስያሜ በቀላሉ ሲምቦሎችን በመጠቀም መግለጽ ወይም መጻፍ የምንችልበት አጻጻፍ ዘዴ ነው ማለት ነው። ሶ እንግዲህ ከላይ ሶስቱን እነዚህን ምሳሌዎች መሰረት አድርገን ሲምቦል ከፎርሙላ ጋር ምን አይነት ልዩነትስ አለው? ሲምቦል ከፎርሙላ ጋር ስላለው ልዩነት ምን ይመስላል የሚለውን ደግሞ እስቲ ከስር እንመልከት። ኮምፓሪዝን ቢትዊን ሲምቦል ኤንድ ፎርሙላስ ሲናነጻጽራቸው ኮምፓሪዝን
ኮምፓሪዝን ኮምፓሪዝን ቢትዊን ሲምቦል ኤንድ ፎርሙላ ቢትዊን ሲምቦል ኤንድ ፎርሙላ ኮምፓሪዝን ቢትዊን ሲምቦል ኤንድ ፎርሙላ comparison between symbol and formula symbol na formula mekakel si silallo meseratawi liyunet eyetemeleketin enqetil so bemeseratawinet symbol ka formula gar yallo liyunet baqiru yemiketelawun imeslal ngidi tamariwoch symbol malet milket no ፎርሙላ ደግሞ ማለት ከነዚህ ሲምቦሎች ውህደት የተፈጠረ የአንድ ኮምፓውንድ ስያሜ መግለጫ መንገድ ነው። የአንድ ኮምፓውንድ መግለጫ ወይም ስያሜ መንገድ ነው። ሶ ስናነጻጽራቸው የሚከተለውን ይመስላል። a symbol represent an atom of an element represent an atom of an element whereas formula represents a molecule of a substance so symbol እንግዲህ ከላይ እንደተጻፈው እና እንደተመለከታችሁት symbol ማለት symbol it represents an element it represents an element symbol ምንን represent ያደርግልናል elementsዎች ለምሳሌ periodic table ላይ የምናገኛቸው elementsዎች በሙሉ አሁን ባለንበት ሰዓት 116 አካባቢ የደረሱትን elementsዎች ካየን እያንዳንዱ የራሱ የሆነ symbol ይዞ እናገኛለን so symbol ማለት የአንድን element መወከያ ምልክት ማለት ነው ነገር ግን ፎርሙላ ማለት የአንድ ሞለኪዩልን መወከያ ቋንቋ ወይም ምልክት ይሆናል it represent molecules of a substance ስለዚህ እነዚህ ነገሮች እስቲ በትክክለኛ ወይም ካሜራቸውና ምልክታቸውን እየተጠቀምን እያነጻጸረን እንሂድ so በዚህኛው ሳይድ symbol ይኖረናል let's write symbol በስተቀኝ ደግሞ በኩል let's write formula የበለጠ ግልጽ እንዲሆን እነዚህ ምሳሌዎች የሚገልጹልን ይሆናል ለምሳሌ ብንወስድ hydrogen symbolun binnasqemt the symbol of hydrogen which is h hydrogen symbolun sinnasqemt menen bemen symbol represent madregen nichilallen h neger gin hydrogen formulaw min imeslal kalen represented by h2 so h2 ተጽፎ ካያችሁ ተማሪዎች
is not a symbol. Rather, formula of hydrogen gas or hydrogen. The hydrogen formula H to G H idle. H mallet miwakililin hydrogen atom ni hona. Huletanyom salachin oxygen. Huletanyom salachin oxygen sihon. Aonem oxygen chemical symbolu wem symbolu mano capital letter O sihon formula on ko sedingin the formula of oxygen is not O. Rather, O2. Slezi, O2 na O tetsfo bit meleketu, ye oxygen symbol O ndehone, ye oxygen formula O2 ndehone, ye gels linal weim yasredda linal. Sostenyo misalechin, nitrogen. Sostenyo misalechin, nitrogen. So, nitrogen chemical symbol koseden capital letter N sihon. Capital letter N sihon. Formula ongen senne meleket N2 ihona. The symbol N, but the formula of nitrogen, which is N2. Tlazi tamaruch, symbol malet ka formula gar. Min aynet li yunet ndallo. Bennezi misaliwch. Bek allalu. Merredat. Weim. Megganzeb. Tichila lachu. Kniyatum. Nnezin formula na simboluch. Sit melekatu. Kazi buhala leminorachu. Yitinyonim aynet melek sitayu. Formula. Weim. Simbol. Tasifo ndohone. Na ndalhone. Bek allalu. Meleyet. Tichila lachu. Maletno. እንደግዲህ በቀጣይነት የምንመለከተው ደግሞ ርዕሳችን ምንድነው ቫለንሲ ወይም ኮምባይኒንግ ነምበር ብለን እንጠራዋለን ቫለንሲ ቫለንሲ ወይም ሌላው ስሙ ምንድነው ኮምባይኒንግ ነምበር ቫለንሲ ኦር ኮምባይኒንግ number እንግዲህ አንድ ተማሪ ስለዚህ ቁጥር ምንነት ከተገነዘበ ወይም ቫለንሲ ወይም ኮምባይኒንግ number ምን ማለት እንደሆነ ከተገነዘበ ፎርሙላ ጻፍ ቢባል እነዚህን ኮምባይኒንግ ፓወር ወይም ቫለንሲ ተጠቅሞ ፎርሙላውን በቀላሉ መጻፍ ይችላል ማለት ነው በቀላሉ መጻፍ ይችላል ማለት ነው ስለዚህ በቀላሉ ለመጻፍ سنፈልክ መጀመሪያ ደረጃ ቫለንሲ ወይም ኮምባይኒንግ ፓወር ማለት ምን ማለት ነው የሚለው ነገር መመለስ አለበት ምክንያቱም እነዚህን ቁጥሮች ምን ለመግለጽ እንደተፈለጉ ያወቀ ማንኛውም ተማሪ እነዚህ ቁጥሮችን ተጠቅሞ የተጠየቀውን ፎርሙላ ጻፍ የሚል ማለት ነው በቀላሉ መጻፍ ይችላል ማለት ነው so valency means valency ማለት ምንድነው it is a measure it is a measure it is a measure of it is a measure of the power a measure of the power a measure of the power of an element the power of an element the power of an element or radical the power of an element or radical to combine with others to combine with others and element weim and radical kelela element weim radical gar lemekelakel yemiaschilaw qutr malatno yemiaschilaw qutr
ኮምባይኒንግ ነምበር ወይም ቫለንሲ ብለን እንጠራዋለን። ኮምባይኒንግ ነምበር ኦር ቫለንሲ ብለን እንጠራዋለን። ለምሳሌ ሌትስ ቴክ ኤግዛምፕል ነምበር 1 ኤግዛምፕል ነምበር 1 ሶ ኤግዛምፕል ነምበር 1 ስንመለከት ኤንኤን ብንወስድ ኤንኤ ወይም ሶዲየም አይን ብንወስድ ዘ ቫለንሲ ኦፍ ዚስ ነምበር ዘ ቫለንሲ the valency of sodium is 1 ወይም የዚህ ኤሌመንት ኮምባይኒንግ ፓወሩ ስንት ነው? 1 ይሆናል ማለት ነው። ልክ እንደዚሁ ኤምጂን ብንወስድ ወይም ኤምጂ ማለት ተማሪዎች ያው ሲምቦሎችን እንግዲህ እየተለማመዳችሁ እንደሆነ በማሰብ ታቁታላችሁ ቢያስባለሁ ኤምጂ ማለት ማግኒዥየም ነው። ስለዚህ the valency of magnesium is 2 ከላይ የተጻፉትን ቁጥሮች ምልክታቸውን ትተን ቫለንሲ ነምበሩ የማግኒዥየም ስንት ነው ማለት ነው? 2 ይሆናል። ሌላ ምሳሌ ብንወስድ SO4 charge minus 2 so the valency of sulfate SO4 charge number 2 ማለት ስያሜው ምንድነው? ሰልፌት ይባላል ወይም ሰልፌታይን ስንት ነው ከላይ የተጻፈው ቁጥር ምልክቷን ተተን ወይም ኔጌቲቭ እና ፖዚቲቭዎቹን ሳንወስድ የዚህ ራዲካል ወይም የዚህን ኔጌቲቭ ቻርጅ ያለው አይን ወይም ሰልፌታይን ማለት ነው ቫለንሲው ስንት ነው የሚል ጥያቄ ቢነሳ ሁለትን መውሰድ እንችላለን። እንግዲህ ተማሪዎች ከላይ ከባለፈው ትምህርት ጀምረን ስንነሳ ተያዥነታቸውን በደንብ እያስተዋላችሁ መሄድ አለባችሁ። ሲምቦል ምን እንደሆነ አየን፣ ቀጥለን ፎርሙላ ምን እንደሆነ አየን፣ በመቀጠል አንድ ኤሌመንት ከሌላ ኤሌመንት ጋር ተቀላቅሎ የሚፈጠረውን ፎርሙላ ለመጻፍ ምን መሰረታዊ ነጥብ ያስፈልገናል? ቫለንሲ የምንለው መሰረታዊ ነጥብ አለ። ምክንያቱም ቫለንሲን ቀደም ዲፋይን ስናደርግ እንዳያያችሁት the combining power of an element or the combining power of a radical ምንድነው ብለን ነበር? አዎ ቫለንሲ ብለን ጠርተናል። ሶ እነዚህን ቁጥር አወቀን ማለት አንድ ተማሪ ያለ ስህተት ፎርሙላ ጻፍ የሚል ጥያቄ ቢነሳ በቀላሉ መመለስ ይችላል። ምክንያቱም ቫለንሲውን ካወቀ እንዴት መጻፍ እንዳለበት ደግሞ በቀጣዩ ትምህርታውን ስለምናይ በቀላሉ ፎርሙላውን ያለ ስህተት ማስቀመጥ ይችላል። ሶ ቀጣይ የምናየው ነጥብ ምንድነው ማለት ነው? How to write chemical formula using valency number using valency number ቫለንሲ ነምበር ተጠቅመን ፎርሙላዎችን እንዴት ማስቀመጥ ወይም እንዴት መጻፍ እንችላለን ብለን ስናስብ ፕሮሲጀሮች ወይም ቀደም ተከተሎች አሉት። እነዚህን ቀደም ተከተሎች መሰረት አድርገን ፎርሙላዎችን
መጻፍ እንችላለን ማለት ነው። ሶ ለመጻፍ የሚከተሉት ስቴፖችን መከተል መቻል አለብን። ስቴፕ ነምበር 1 ፎርሙላዎችን ለመጻፍ ስቴፖችን መከተል መቻል አለብን። የመጀመሪያው ስቴፕ ራይት the symbol write the symbol of combining the symbol of combining atom or radicals. የመጀመሪያው ምንድነው? ኮምባይኒንግ አተም ወይም ራዲካሎችን ሲምቦል ወይም ፎርሙላቸው ማስቀመጥ አለብን። ሁለተኛው ስቴፕ ኦር ስቴፕ ነምበር 2 ሁለተኛው ስቴፓችን ምንድነው? ራይት ዘ ቫለንሲ of atom at the top of the atom or the radicals. ምንድነው ሁለተኛው ስቴፕ? ከአተሙ ወይም ራዲካሉ አናት ላይ የእያንዳንዱን ቫለንሲ ማስቀመጥ። ሶስተኛው ስቴፓችን እና የመጨረሻው ስቴፓችን አሁንም ፎርሙላ ለመጻፍ ማለት ነው። ክሪስ ክሮስ the valency number ክሪስ ክሮስ the valency number. ስለዚህ እነዚህ ሶስት ተከታታይ ስቴፖችን ወይም ቀደም ተከታሎችን መሰረት በማድረግ አንድ ሰው ፎርሙላዎችን ያለ ስህተት ወይም ምንም አይነት ስህተት ሳይኖርበት በቀላሉ መጻፍ ወይም ማስቀመጥ ይችላል። ስለዚህ ተማሪዎች ይሄንን ነጥብ ወደ practice እንድናሳልፈው አንድ ምሳሌ እስቲ እንመልከት። አንድ ምሳሌ መመልከት እንችላለን። so የመጀመሪያው ምሳሌያችን or example number 1 example number 1 write the formula of aluminium oxide የዚህን አሉሚኒየም ኦክሳይድ ፎርሙላ ጻፉ የሚል ጥያቄ ቢነሳ አንድ ሰው እንዴት መጻፍ ይችላል ነው ጥያቄው። ይህንን ፎርሙላ እንዴት በቀላሉ መጻፍ ይችላል ነው። ስለዚህ የመጀመሪያው ስቴፓችን ወይም የመጀመሪያው ስቴፕ ምንድነው ብለናል? የነዚህ የሚቀላቀሉ ኤሌመንቶችን ሲምቦል ማስቀመጥ። ስቴፕ ነምበር 1 ከላይ እንደተገለጸልን ሲምቦላቸውን ማስቀመጥ። ስለዚህ አልሙኒየም ኦክሳይድ በሚል ፎርሙላ ውስጥ ማንና ማን ኤሌመንቶች አሉ? ከስሙ ማየት እንደምትችሉት አንደኛ አልሙኒየም አለን። አልሙኒየም ሲምቦላችን ኤ ካፒታል እና ስሞል ሌተር ኤል ነው። ሁለተኛው ኤሌመንታችን ማን ነው? ኦክሲጅን አለ ማለት ነው።
ሶ ስቴፕ ነምበር 1 ሲምቦል አስቀመጥን። ሁለተኛው ስቴፕ ስቴፕ ነምበር 2 ስቴፕ ነምበር 2 ወይም ሁለተኛው ስቴፓችን ምንድነው ማለት ነው? የነዚህን ሲምቦሎች ቫለንሲያቸውን ማስቀመጥ መቻል ይኖርብናል። የነዚህን ኤሌመንቶች ምን መጻፍ ያስፈልገናል? ቫለንሲያቸው ያስፈልገናል። ምናልባት ተማሪዎች እንግዲህ ቫለንሲን የእያንዳንዱን ኤሌመንት ማስቀመጥ አስፈልጊ ስለሆነ በዚሁ ትምህርት ላይ ከጎን መሰረታዊና ዋና ዋና የሚባሉ ኤሌመንቶችን ቫለንሲያቸውን ማስቀመጥ እንችላለን ወይም እናስቀምጣለን። ሶ አልሙኒየም ቫለንሲው ስንት ነው ስንል የአልሙኒየም ቫለንሲ ስንት ነው? 3 ነው። የአልሙኒየም ቫለንሲ ስንት ነው? 3 ነው። የአንድ ኦክሲጅን ደግሞ ቫለንሲ ስንት ነው? 2 ነው። የአንድ አልሙኒየም ቫለንሲው 2 ሲሆን የአንድ አልሙኒየም ቫለንሲ 3 ይሆናል። ስለዚህ ሁለተኛው ስቴፕን ጨረስን ማለት ነው። ሶስተኛው ስቴፕ ወይም ስቴፕ ነምበር 3 ስቴፕ ነምበር 3 የሶስተኛው ወይም ሶስተኛው ስቴፓችን ምንድነው ብለን ስናስብ አሁንም ሲምቦላቸውን እንደ ተጠበቀ መቀመጥ አለበት። AL እና O መቀመጥ አለበት። ከላይ ቀደም እንደጠቀስነው የአሉሚኒየም ቫለንሲ ስንት ነው? 3 የኦክሲጅን ቫለንሲ ስንት ነው? 2 ሶ እነዚህን ቁጥሮች ምን ማድረግ ያስፈልጋል ማለት ነው? ፎርሙላውን ለመጻፍ ክሪስ ክሮስ ማድረግ መቻል አለብን። ክሪስ ክሮስ መደረግ መቻል አለበት። ሶ 2ን ወደ ግራ እና 3ን ወደ ቀኝ ክሪስ ክሮስ አድርገን ስናስቀምጣቸው ፎርሙላው ምን ይመስላል ማለት ነው? AL 2 AL 2 and O 3 AL 2 O 3 ሆነ ማለት ነው። ስለዚህ AL 2 O 3 ማለት ምንድነው ስያሜው ስንባል AL 2 O 3 which is known as aluminum oxide AL 2 O 3 means አሉሚኒየም ኦክሳይድ ሆነ ማለት ነው። ሶ አሉሚኒየም ኦክሳይድ ፎርሙላን በእንደነዚህ አይነት መልኩ ወይም ከላይ ባያችሁት ስቴፕ አማካኝነት መግለጽ ይችላል ማለት ነው። ሁለተኛው ምሳሌያችን የሚሆነው አሁንም ሁለተኛው ምሳሌያችን እንግዲህ ስቴፖቹን ከላይ ካየን በመጀመሪያው ምሳሌ ሁለተኛውን ምሳሌያችንን በቀላሉ መስራት እንችላለን ማለት ነው። write the formula of magnesium chloride magnesium chloride so ለዚህም ጥያቄ ተመሳሳይ ስቴፕ ነው የሚኖረን። ሶ ሶሉሽናችን የሚሆነው ወይም ለዚህ ጥያቄ መልስ ለመስጠት የመጀመሪያው ስቴፕ 1 ምንድነው? ሲምቦል ማስቀመጥ። ሲምቦል ኦፍ ማግኒዥየም Mg ሲምቦል ኦፍ ኦክሲጅን O ስቴፕ ነምበር 1 ስቴፕ ነምበር 2 ኦር ሁለተኛው ስቴፓችን ምንድነው? የነዚህን ሲምቦሎች ቫለንሲ ነምበር ማስቀመጥ። ስለዚህ የአልሙኒየም ቫለንሲ የኦክሲጅን ቫለንሲ 2 ሲሆን እዚህ ጋር ማስተካከያ ያስፈልገናል። ይቅርታ ማግኒዥየም ክሎራይድ የተጠየቀን ስለሆነ ምን ኤሌመንት አለ ማለት ነው? ማግኒዥየም እና ክሎሪን አለን ማለት ነው። ማግኒዥየም እና ክሎሪን ሶ ዘ ሲምቦል ኦፍ ክሎሪን ኢዝ Cl ሶ እዚህ ጋር ማስተካከያ ማድረግ ያስፈልገናል። The symbol of chlorine which is Cl. ስለዚህ ለዚህ ለእያንዳንዱ ምን ያስፈልገናል ማለት ነው?
የእያንዳንዱን ቫለንሲ የማግኒዥየም ቫለንሲ ሁለት ነው። የአንድ ክሎሪን ቫለንሲ አንድ ነው። ሁለተኛው ስቴፕን ጨረስን ማለት ነው። ሶስተኛው ስቴፓችን ወይም ስቴፕ ነምበር ስሪ ክሪስ ክሮስ ደ ቻርጅ ነምበር ወይም ቫለንሲ ነምበራቸውን ክሪስ ክሮስ ማድረግ መቻል አለብን። ኤምጂ እና ሲኤል። ስለዚህ የአንድ ማግኒዥየም ቫለንሲ ሁለት እንደሆነ አውቀናል። የአንድ ክሎሪን አንድ እንደሆነ አውቀናል። ስለዚህ ክሪስ ክሮስ ስናደርግ ክሪስ ክሮስ አድርገን ስንጽፍ ፎርሙላው ምን ይመስላል? ኤምጂ ሲኤል ቱ። ስምያሜው ምንድን ነው ማለት ነው? ማግኒዚየም ክሎራይድ ብለን ስያሜውን መስጠት እንችላለን ማለት ነው። ሶ ይሄንን ካየን ዋና ዋና የተባሉ ኤሌመንቶችን ቫለንሲያችሁን ከዚህ በታች አስቀምጥላችኋለሁ። በእነዛ አማካኝነት ለምትጠየቁ ጥያቄ ምላሽ መስጠት ትችላላችሁ። ሶ ቫለንሲ ኦፍ ኮመን አይንስ የመጀመሪያው ኤች ሲሆን ቫለንሲው ስንት ነው ማለት ነው? አንድ ነው። ሌላው ኦክሲጅን ቫለንሲው ስንት ነው? ሁለት ነው። ኤንኤ ቫለንሲ ወይም ሶዲየም ቫለንሲው ስንት ነው? አንድ ነው። አልሙኒየም ቫለንሲው ስንት ነው? ሶስት ነው። ሌላው ናይትሮጅን ቫለንሲው ስንት ነው? አሁንም ሶስት ነው። ኔጌቲቭ እና ፖዘቲቭ ቁጥሮች ማን ነው ምልክቶችን መውሰድ አያስፈልገንም። ሰልፌት ወይም ሰልፌታይን ቫለንሲው ስንት ነው? ሁለት ነው። ካርቦኔት አይን ወይም CO3 ካርቦኔት አይን ቫለንሲው ስንት ነው? አሁንም ሁለት ነው። ናይትሬት አይን NO3 ቫለንሲው ስንት ነው? አንድ ነው። ፎስፌት አይን ወይም PO4 ቫለንሲው ስንት ነው? ሶስት ነው። ዚንክ አይን ቫለንሲው ስንት ነው? ሁለት ነው። ስለዚህ እነዚህን ቫለንሲዎች አወቅን ማለት ፎርሙላውን ጻፉ የሚል ጥያቄ ቢነሳ ማንኛውም ሰው ያለ ችግር መጻፍ ወይም መግለጽ ይችላል። ስለዚህ ተማሪዎች እነዚህን ከላይ ያየናቸውን መሰረታዊ ነጥቦች መሰረት አድርጋችሁ ቀጣይ የሚሰጣችሁን ኤክሰርሳይዝ ጥያቄ መጻፍ ወይም መግለጽ ትችላላችሁ። ሶ ኤክሰርሳይዝ ነምበር ሲክስ። ስለዚህ ጥያቄዎቹን ከስር አስቀምጥላችሁና ምላሻችሁን ያለ ስህተት ለመስራት ትችላላችሁ። ጥያቄውን ስትሰሩ ግን አሁን ደግሜ የምነግራችሁ መሰረታዊ የሚባሉትን ኤሌመንቶችና ራዲካሎች ቫለንሲ ማወቅ የግድ ያስፈልጋችኋል። ሶ የመጀመሪያው ጥያቄ write the formula of the following compounds. using valency number. ቫለንሲ ነምበራችሁን ተጠቅማችሁ ፎርሙላዎችን ማስቀመጥ ትችላላችሁ ማለት ነው። የመጀመሪያው ጥያቄ the formula of sodium sulfate
ሶዲየም ሳልፌት። ሁለተኛው ጥያቄ you have to write the formula of aluminium aluminium nitrate. ሶስተኛው ጥያቄ magnesium oxide. አራተኛው ጥያቄ sodium nitride. አምስተኛው ጥያቄ አሉሚኒየም ካርቦኔት። ለነዚህ ፎርሙላዎች ወይም ደግሞ በጽሁፍ ለተገለጹት ፎርሙላዎች ቫለንሲያቸውን በመጠቀም ከላይ ባየናቸው ስቴፖች ወይም ተከታታይ የሆኑ ቅደም ተከተሎች አማካኝነት ለእያንዳንዱ ጥያቄ ፎርሙላውን ማስቀመጥ ትችላላችሁ ማለት ነው። ስለዚህ እነዚህን ተገነዘባችሁ ማለት ቀጣይ ለሚኖረን ትምህርት እንደ መሰረታዊ ግብአት ይሆነናል ማለት ነው። እንግዲህ ተማሪዎች ከላይ የተመለከትነውን ዛሬ ያየነውን ማለት ነው ኬሚካል ፎርሙላን እንዴት አድርገን በቀላሉ መግለጽ ወይም መጻፍ እንደምንችል ተመልክተናል። ስለዚህ ይህንን ጥያቄ ከላይ በተሰጣችሁ ትምህርት መሰረት ትክክለኛውን ምላሽ በመስጠት ማስቀመጥ ወይም ከስር በኮሜንት ስር ማስቀመጥ ትችላላችሁ ማለት ነው። እንግዲህ ተማሪዎች የዛሬው ትምህርታችንን እዚህ ላይ እንጨርሳለን። ይህንን ትምህርት በጥሞና ስለተከታተላችሁኝ ከልብ እያመሰገንኩ ትምህርቱን ላይክ በማድረግ ወይም ለጓደኞቻችሁ ሼር በማድረግ ትምህርቱን ለሌሎች እንዲዳረስ ማድረግን እንዳትረሱ ሲል AKTube ከልብ የመነጨ የእናንተን ትብብር ይጠይቃል። ተማሪዎች የዛሬውን ትምህርታችንን እዚህ ላይ እንጨርሳለን። ስላዳመጣችሁኝ በጊዜ ሰጣችሁ ስለተከታተላችሁኝ እጅግ አድርጌ በጣም አመሰግናለሁኝ። መልካም ቀን ቸር ቀን ይሁንላችሁ። ባይ ባይ። ቴንክ ዩ።